maqaa gooftaa keenyaa maqaa Yesuus Kiristoosiin. Nagaan Waaqayyo Waaqa jiraataa isinii haa ta'u. Bageetaa bayyesuusum salaam ilaachoallo. Yegeetaachin yemadaanitaachin yekiristoos salaam koullaachu gaaraa yuhun qiddusaan. Qulqulloonni hundi keessa Waaqayyo isin haa eebbisu. Guyyaa abbootaa baga geessanii waan hundumaan namagaa abboonni baga guyyaa abbootaa geessanii namoonni hundumtus baga guyyaa abbootaa geessan. Zaaree yaa abbaatochi qaannaw unkaan adarrasaachuu egzaabiheer abistoo ibaarrikaachuu Iyyesuus Kiristoos geetaano. Harragaa guyyaa abbootaa ilaalchisee sagaleen gara kootti dhufee dubbachuuf fedhee jaalladhe tokko caaffata qullaa keessaa waye abbaa tokkotu gara kootti dhufee jechuudha. Waa'een abbaa kanaa dubbachuudhaaf baay'ee keessa kootti abbaan kun nama abbaa ta'uudhaaf gana waaqayyotti dubbatee kakuu galee waan gochuun isarra jiraatu hundumaa kan gaafatee abbaa akkasii ture jechuudha. Abbaan kun maqaansaa Maanoe jedhama. Abboota firdii boqonnaa 13 lakkoofsa 12 yookiin lakkoofsa 2 irraa kaafamee dubbata seenaan achirra jiru jechuudha. Garuu ani 8 kaaseeti kanan ilaalu jechuudha. 8 hanga 25 keessa daddabarfadheen ilaala jechuudha. Abbaa Saamsoon jedhama jechuudha. Maqaansaa Maanoe jedhama. Abbaa Saamsoon jedhama abbaan kuni. Waa'ee abbaa sanaadha. Caaffata qullaa keessatti maal abbaan kun waan kan godhe nutti dubbata jechuudha. Zaaree yemminaayyoo macaafa masaafinti miraafa 13 ከቁጥር 2 እስከ 25 ያለ እኔ ግን ከቁጥር 8 ጀምሬ እስከ 25 አየዋለሁ። ያንን እንዲሁ ነክቼ አልፋለሁ ማለት ነው። 2 እስከ 7 ያለው ማለት ነው። ጌታ በስቶ ባርካችሁ። ይሄ ሰው ታሪከኛ ሰው ነው። እኔ በጣም ገርሞኝ ነው። ኢየሱስ ክርስቶስ ጌታ ነው። ሴና ነባ ከና ዳባ የነ መዲባ ሴና ዋንተ ነ መዲቅ ሲፈቺ ሱቃ በጀቹ የቹን ማኖ የነም ይችላል ኩኒ አቤ ሳምሶን ኢየሱስ ክርስቶስ ጎብታ ኢየሱስ ጌታ ነው። እግዚአብሔር መልካም አባት ነው። ሃሌሉያ። አባት የሚያደርግን እግዚአብሔር ነው። የመጀመሪያ የሰው ሁሉ አባት እግዚአብሔር ነው። ሃሌሉያ። የስ አሜን። ያለ አባት የተወለደ ማንም ወደዚህ ምድር የመጣ ሰው የለም። አባ መሌ ነው የሚጠለት እንጅሩ አባን እንዱማ አባን ጀልቀባ ገሩ ዋቀዮ nama hunduma abbaa kan jedhamu abbaatti kan fakkeeffamu yeroo hunduma waaqayyoodha jechuudha. Galanni waaqayyoof haa ta'u. Abbaatti yemmimmassal bisu gizee maalati nau egzaabiheer babbaati himmassalaan. Yesa hullu abbaatti yesa hullu amilaak egzaabiheer nau. Yageetaa sim yetabaarrakee yuhun. Maqaan gooftaa kan eebbifameef kan galateeffame haa ta'u dubbii waaqayyoodha lakkoofsa 8 irraa wanta Maanoeen jedhe irraatiini eegala jechuudha. Wanti yaadama namaa Nooyeedhaan jedhame ni jira. Lakkoofsa 2 kaafamee lakkoofsa 13 lakkoofsa 2 boqonnaa 13 lakkoofsa 2 kaafamee amma 7 wanti dubbatame jira. Maanoeen garuu lakkoofsa 8 irratti maal jedhasa jedhuudha achirraan kaasa. Maqaa gooftaa isin sagalicha nan dubbisa akkas jedha. Lakkoofsa 8 irraa boqonnaa 13 abboota firdii. Maanoeen yemmusii yaa gooftaa namni waaqayyo inni ati ergitee turte. Sun deebi'ee gara keenya dhufee mucaa dhalatu sana attamitti akka guddifnu nutti haimuuf sin kadhadha jedhe waaqayyoon kadhate. Waaqayyo kadhata Maanoe dhaga'e. Ergama waaqayyo amma gara haadha manaa Maanoe dhufe. Isheenis yemmus maasii keessa turte. Abbaan manaashee garuu ishee bira hin turre. Isheen ariitiidhaan gara abbaa manaasheetii fiiddee kunoo namichi inni gaafa tokko gara koo dhufee ture ammas anatti mul'ate jettee itti himte.
kanarratti manoen ka'e haadha manaasa duuka bu'ee gara namichaa dhufe. Dubartatti kanatti waa kan hime sii jedhee gaafateen. Gaafannaan namichis eeyyee ana jedheen. Manoen namichaan dubartiin dubbiin kee yemmuu raawwatamu seera mucicha ittiin jiraachuun wanti gochuun isaaf ta'us maali jedhee yemmus ergamaan waaqayyoo sun Manoeedhaan dubartiin kun waan ani isheetti himee hundumaa of haa eeggattu. Isheen waan ija wayinii hojjetamuu hundumaa akka hin nyaanne daadhii wayiniis yookiinis dhugaatii nama macheessu akka hin dhugne waan xuraa'a akka hin nyaanne waan ani ishee abboome kana hundumaa haa eegdu jedhe. Lakkoofsa 8:13 dubbise jedhu. የጌታችን የመድኃኒታችን የኢየሱስ ስም የተባረከ ይሁን። እዚህ ጋር ማለት ነው ቁጥር ሁለት ላይ ለማኖኤ ሚስት መካን የነበረች የእግዚአብሔር መልአክ ተገለጠላት። ከዛ አንቺ መካን ነበርሽ አላት። መካን ነበርሽ አሁን ግን ትጸነሳለሽ ብሎ ነገረኝ ማለት ነው መልአኩ። ዱራኒ abduu turte amma garuu ni ulfooftatti jedhe ergamaan waaqayyoodha. Lakkoofsa 2 jechuudha. Haadha manaa maanoyitti dubbata jechuudha ergamaa waaqayyootu. Isa kanattiyyuu isheen dhufte seenaa kana wanta isheetti dubbatame hundatti dubbannaan waan baay'ee sinibu keessaa dubbii isa 8 irratti dubbatame kanaadha kan irratti cimsu jechuudha. Sadattan yaanni kan kochi irratti jechuudha. Maaliif dubbiin kun manoyijjiin kan wal qabateedha jechuudha. እዚህ ጋር ማለት ነው ቁጥር 8 ላይ ያለው ላይ ነው አቶ ክሪት የሚያደርገው ማኖኤ ያደረገበት ነገር የጠየቀበት ጥያቄ ላይ ነው። ምክንያቱም ማኖኤ ምን አለ? ሴቲቱ መጣ እንደነገረች አልተቀበለ። እኔማ የትፈልጋለሁ ብሎ ጸሎት ጀመረ ማለት ነው። ጸለየ። አንድ ሰርጉም በርባረ ጀዴ ዋቀየ ድረት ይሮን ከረቶር ግነችሁ ማኖኤን አባን ሳምሶን ጀቹ ኢሳከና ረቲ ጋማ ዋቀዩ ሰገሌ ከነከኑ ይብሶፊ ወሊን ከረና ኤኒን ቃል እግዚአብሔር እንዲያበራልን አብረን ጸልያለ እግዚአብሔር እንዲናገር ኤኒን ቃሉ ውስጥ ያለው ምስጥሩን እግዚአብሔር እንዲገልጥልን እጭቲ ልብ ከነከሰ ጅሮ ዋቀዩ ከፉረሳን ነው ይብሶፊ ወልማን ከረና ከረጣ አከዋቀዩ ትርበቱ ቆቀስ ትርበቱ ጎፍታዋ ቃል ፋውል ፋር ሰማይ ምድር ጌታ አባቶ ይተባረክ ክብር ተመስገን ዙፋኔን ሞልቴ እግዚአብሔር የምትኖር አምላካችን አባታችን ዘላለማዊ አባታችን በክብር በግርማ በሞገስ የምትቀመጥ እግዚአብሔር ተመስገን። ሃሌሉያ ስምቦኬ ሱራኬ ደሶኬ ጉቴ ከንጅርቱ ዋቀዮ ገለንሲ ፈተው አናፈ ቦሌቶ ኮቲ ሰገሌ ከነ ድበት ለኔና ለወንድሞቼና ለይቶቼን ቃል ምስጥሩን በክርስቶስ ኢየሱስን በመንፈስ ቅዱስ አማካይነት ግለጥልን ተናገር። ለኔ ለወገኖቼ ልትናገር የፈለክ በክርስቶስ ኢየሱስ ስም የቃሉ መገለጥ ከላይ ከሰማይ በጌታ በኢየሱስ ስም እየበራ የሚያበራራ የእግዚአብሔር መንፈስ አሌሉያ ወደ እውነት ሁሉ የሚመራ አምላኬ አምላኬ ወደ አንተ ገሰግሳለሁ ተብሎ እንደተጻፈ በዚህ ሲገድ ደቂቃ ውስጥ እንድትናገር እንጸልያለን። በክርስቶስ ኢየሱስ ስም ክብር ይገለጥ። የቃሉ ምስጢር አምላካችን አባታችን ይገለጥ። ኦሳንዱ ቢጌቲ ኑቲፍ ሃይፍ ኑቲ ዱባት ከነከመርቡ ጅቡ እርጋም ሰይጣና መቃ ጎፍታ ኢየሱስ ክርስቶስን ደቼ ከነረቅ ለንሰ ከነረቀን ጅረን እኒ ድቢ ከና መርሙ ጨፍቲ ከኒ ጠማናታ አን ሃይላት ስልጣናት ሄዳ ማንሳ በገንዶስ ከርቀት ከቅርበት በኢየሱስ ክርስቶስ ስም ስልጣ የዚህ ቃል ጠላት የታሰሩ ይሁን። የእግዚአብሔር ክብር ይገለጥ። አሜን። ሃሌሉያ ሃሌሉያ። የሰማይና ምድር ጌታ አባቶ ለኔ ለወገኖቼ የቃሉ ምስጢር ግለጥልን። ስለምትናገር ክብር ተመስገን። ለሚሆን ነገር ሁሉ ክብሩን ጠቅልለው ይውሰድ። ዋንቱ በቱ ኡልፋት ዋንተ ጎደ ሙንዱማ ማውል ፍነደቻ ሲሰሳብ ይፍረጥ። አሜን ሃሌሉያ።
dubbiin waaqayyoo iddoo kanatti akka dubbatutti. Oo halleluyaa, Yesus Kiristoos geetaa na'u, Yesus Kiristoos gooftaadha. Dubbiin waaqayyoo iddoo kanatti kan dubbatu ati dubartiin tokko akka isheen abduu turte dubbata jechuudha. አንድ ሴት መካን እንደነበረች የእግዚአብሔር ቃል ይናገራል። በዚህ ቦታ ማለት ነው በመጽሐፍት መጽሐፍ ውስጥ ምዕራፍ 13 የማኑኤል ሚስት ማለት ነው። አንድ ሴት ወደዚች አንድ ሴት የእግዚአብሔር መልአክ መጣ። መካን ነበርሽ፣ መካን ነሽ፣ ከዚህ በኋላ ትጸነሳለሽ አለ። ያ ልጅ ደግሞ ምን መሆን እንዳለበት ሁሉ ተናገረ መልአኩ ማለት ነው። ድሯን አብዱ ትርት አማ ከነ በወደገሩ ኢኑን ፎብተ መጫጉረታ ሙጭጫዋን ጓልት ምርጅራቱ ሴረ ሁንዱ ማለፈካይ ኤኙ እርገማን ዋቀዮዳ መላኩ ሁሉንም ነገር መብላት እንዳለ የምትበላውና የምትጠጣ መብላት እንደሌለባት ደግሞ የሚያረክስ ደግሞ ማለት ነው። ለልጁ ሁሉም ነገር የምትበላ የምትጠጣ መወድ ውስጥ እንዳለ እስካለ ድረስ የሚበላ የምትበላ የምትጠጣ ነገር ሁሉ ተነገረ። ከተወለደ በኋላ ደግሞ ልጁ ምን ማድረግ እንዳለበት ሁሉ መላኩ ተናገረ። ይህንን ሁሉ መጣ ሚስቱ የማኑኤል ሚስት መጣ ለማኑኤል ገለጠች። በጣም ደስ የሚል አባት ነው ማኑኤል። በጣም የሚያስደንቅ አባት ነው። ምን እንዳለ ታውቃላችሁ? ሚስቱ የተናገረች በቃ ብሎ አልተቀመጠኝ፣ እኔም ማወቅ ፈልጋለሁ አለ። ልጁን እንዴት አድርገ ማሳደግ እንዳለብን ብሎ እንደገና ተገለጥልን ብሎ ቁጥር 8 ላይ ሲጸልይ እናየዋለን። አባንኩን ባየነ በድንቅ ሲሰ ማኑኤል የሚችለም ኩጀችን አባን ሳምሶን dubartattiin dhufte daadhi wayinii irraas hin dhugini, irraas kan daadhi wayinii sinyaatini, wanta nama xureessu hundarraa of eeggadhu, mucicharras mataansaraa qarabaan hin gayini kan jedhamu seerri kennameeraaf ergamaa waaqayyoo isheetti dubbate jecha. Nama abduu turte sanatti jechuudha haadha manaa Maanoweetti. Isaan booda dhufte abbaa manaa isheetti gaafa isheen abbaa manaa isheen Maanoween maal jedhe, anattis mul'adhu anattis dubbadhu jedhe abbee. Halleluyaa, laneem tanaagar ale hindeet aayinat አስተዋይ አባት ነው፣ አዋቂ ነው፣ በጣም አስደናቂ ሰው ነው። ይህ ሰው ማኑኤልን ማየት አለብኝ፣ ምክሩን መስማት አለብኝ፣ ይህንን ልጅ እንዴት አድርገን ማሳደግ እንዳለብን ተናገረኝ። እንደገና ለእኔም ተገልጤ ብሎ ተገለጥልኝ ብሎ ጸሎት ጸልያል። ቁጥር 8 ላይ ማለት ነው። ለኮብሰ ሰደት ረቲ አነትስ ሙለዱ ጀ ሸንፍተትዩ ወንተተ ውንዱማ ይሰትን ተችረ በመናሸት ሰርገማን ዋቀው ሸትሩበት ሰናይቱ garuu isaatti dubbatte isaati manaan koonatti hinfees hingaa jedhe hindimne namni kun irra deebi'ee gaafate. Maal jedhaan iyyuu Maanoheen yommus yaa gooftaa namni Waaqayyoo inni ati ergitee turte sun deebi'ee gara keenya dhufee mucaa dhalatu sana attamittiin akka guddifnu nutti haayimuuf sin karadhaa jedheen. Yaa ለሴትቱ የተገለጠው መላእክቱ መልአኩ ለእኔም ይገለጥ፣ ለእኔም እናገር፣ ልጁን እንዴት እንደምናሳድግ እንድናቅ አለ። ለእኔም ምክር ያስፈልጋል አለ። ለሴትቱ ብቻ አይደለም እኔም መስማት ፈልጋለሁ፣ እንዴት አድርገን ማሳደግ እንዳለብን እኔም መስማት ፈልጋለሁ አለ። በጣም አስተዋይ አባት ነው። አባ ሁበታ፣ አባ ድንቂ አቤን ሳምሶን ማኑኤል ጀችው ዱቢ ከነ ከንዱበት ኤውዳ ማኑኤል አከስቴ ደከርቴ ዴቢያ ሙለቱ አነት ሳዱበቱ ተመልሶ ይገለጣል። ለኔ ምናገር መላኩ ማለት ነው። ከዛ ወደ እግዚአብሔር ጸለይ ማኑኤል አባት አሜን። ለሌሎች ለአባት ሁሉ ምሳሌ መሆን የምችል አባት ነው። በቃ ለአንድ ሰው ከተነገረ ለሚስቴ ከተናገረ ይበቃል ብሎ ያልተቀመጠ ህጉን ማወቅ የሚፈልግ ትእዛዙ ምን መሆን እንዳለበት ራሱ መስማት የሚፈልግ ሰው ነው። ይሄ አስተዋይ ሰው ነው። የሚገርማችሁ ከእሷ የሰማው ይበቃኛል አላለም፣ እኔ መስማት ይፈልጋለሁ አለ። ከዛ ለሴቲቱ የተገለጥክ ለእኔም ተገለጥ አለ። ግበርቲ ከነት ከሙለት አነትስ ሙለት አመስ ደቢ ኮት ጀደ ለመፋ አከ ደቢ እርገማን ዋቀዮት ሙለቱ ዲቪ ማኑኤል እንከራቲ ዋቀዮን ጋፈጠጆ ዋቀዮ ማል ጋር ለማኑኤል እግዚአብሔር ምን አደረገ? ማኑኤል ጸለየ። አባት
ለሌሎች ለአባቶች ምሳሌ የሚሆን የሚስተ ጸሎት በቃኛል ብሎ የማይቀመጥ ማለት ነው ገባችሁ አይደለ በቃ እኔ መጸለይ ያለብኝ የሚል ሰው ማለት ነው እንደምሳሌ ማለት በቃ እኔ መጸለይ ያለብኝ በሚስተ ጸሎት ኖራለሁ የማይል አንድ የምስራች ቃለም ጥታ ተናገረች ድንገት ማለት ነው አይቶ ሰምቶ ማቁ ነገር ገምቶ ማቁ ነገር መካና መካና ሴትዮ ማለት ነው የላትም ልጅ የላትም ግን በድንገት ማለት ነው የእግዚአብሔር መልአክ ተገለጠላት ልጅ ትወልጃለሽ አላት ወንድ ልጅ ትወልጃለሽ ኢየሱስ ክርስቶስ ጌታ ነው አስገራሚና አስደናቂ ነገር ደግሞ የሚገርማችሁ የማኑኤልና የማኑኤል ሚስት ብቻ አይደለም ጥያቄው ለአገሩ ለእስራኤል ህዝብ ጥያቄ ነው እስራኤል ለፍልስጤም ከማለት ከስራው ከጥፋቱ የተነሳ እግዚአብሔር ቅጣት 40 ዓመት ለፍልስጤማውያን አሳልፎ የሰጠበት ጊዜ ነበር ያኔ ማለት ነው መከራ ጊዜ ነው ጨለማ ጊዜ ነው ለእስራኤል ግን ማኑኤል የሚባል ሰው በዛ ውስጥ ይኖራል ነምኒ ማኑኤል ይችላል ምኩኒ እስራኤል ከሰጅራ እስራኤል ማል ከሰጅራ እስራኤል ይሮተና ከሰጅራ ከነ ከሰጭንቂ ከሰጅራ ወራ ፍልስጤምቲ ሃላ አሚነሳ ዋቀዮ ረትካ አኒ ዋቀዮ ረት ዋንተሳን አሚነው ጀታኒ ዋቀዮ ዋንሳና ጀጀሙ ዲታኒ ፊ አርከ ወራ ፍልስጤምቲ ወጋ አፍርተማ ዋቀዮ ደበርሴ ሳላ ፈጅረ ሸቹ ካናፊ አርከ ወራ ፍልስጤምታ ከሳቲ ነምኒ ሰበ እስራኤልን ባሱ ነምኒ በርፋች ሰቹ ዋንባየ ጉዳስ እንዲ ቦከሰቲ ነምኒ ኩኒ మనో ఎనిమి చేత ముక్కుని వర్రు మరొక్కన కేస జిరం దుక్కన కేస జిరం కేస తొక్కోడ జచుర్ర స్రాయిర్ కేస అచ్చు వర్ర అర్క ఫిలిస్ ఎమొర్ కేస జిరం కేస అచ్చు అర్క వర్ర ఫిలిస్ ఎమొ దత్తి కెన్న మనీతు చిరు జచ్చు రక్కన కేస జిరు జచ్చు గాఫి గుడ్డా కేస జిరు జచ్చు బతాం చిం కుస్త్ నే యాల్లు చల్లమా ఉస్త్ నే యాల్లు యాన్నే మాలతన సాంసో సాయి వల్ల బర్ బఫిత్ మాలతన మనోయే దెమ్మో లిజల్లౌ యమానోయే మిస్ మక్కాన్న బరచ్ እንግዲህ ተመልከቱ እናንተ ሰዎች ኢላላሜ ጋፊንኩኒ ረክነኩኒ ከማናይ ፍ ከረማናማናይ ድዋምት ከምብያት ረቹ ረኮንሱኒ አቲማናማናይን ኡልፎፍቴ ኢራ ኢልሞድ ኢራ ደውዳፊ ፉርቲን ገማ ማናማናይ ፋጅረ ጀቹ አርክታኒቱ ጄቢን ሰበ እስራኤል ፍቶ ማናማናይ ፋጅረ ጀቹ ማናባከና አባ ሳምሶን ማናባ ሳምሶኒ ጋፊን እስራኤል ዴቪን እስራኤል ፍተው ማናማኖ ኤጅራ አድ ማናማኖ አብዱር አብዱ ነመታይ ካራክተር ገማን ዋቀየር ፈድበት ሳምሶን ነሚጀረሙ አከተለት ኢየስ ሃሌሉያ ሳምሶን የሚባል ወንድ ልጅ እንደሚወለድ ከፍልስጤም ከፍልስጤም እጅ እስራኤልን የሚያድን የሚያስደነግጥ ፍልስጤም አንድ ቀን ደንግጠው አቅም 40 አመት ህዝቡን ያማረረ ያሳደደ ያስጨነቀ ይኖራል ወሪ ፍልስጤም በረሰነ ከሰት ወጋ ፍርተማፊ ወቀየር ከተሳይትር በሰዋን እስራኤል ይላቴፊ ነመሳም ፍሩ በርባር ወሪ እስራኤል ለካ ፍርማን ይመና ፍርቱ ለካ መና ማነው ይትሬ ዋው ሃሌሉያ አባ ፍርቱኔ ሰከጅርቱ ፍርቱኔ ሰከጅሩ ይረተከተኮ ህንበን ማለት ፍርቱኑን ማገጃ ይጅራ ፍርቱማን ማገጃ ኢየስ ቆልፎ እኮ የአገሪን ችግር የሚፈታ በአንተ እጅ ነው በአንቺ እጅ ነው አንዳንድ ጊዜ ማለት ነው ሌላ ቦታ ነው የምንፈልገው እነ ማኑኤል ቤት ምን ነበር የመሰላችሁ ሳምሶን ነበር እስራኤልን የሚያድነው እዛ ነው ከርኩሰት ተጠብቆ በመጠጥና በመብላት የሚያረክሰው ነገር ከገና ከናቱ ወድ የተጠነቀቀ በቅድስና የሚወለድ እነ ማኑኤል ቤት አባት የሚሆንለት ማኑኤል አባት የሚሆንለት የሳምሶን አባት ማለት ነው ለእስራኤል መፍቴ የሚሆነው በማኑኤል ቤት ነበር እግዚአብሔር በዘመናት ቃል ኪዳን ለእስራኤል እስራኤልን የሚታደግ ከፍልስጤም እጅ የሚታደጋቸው ሳምሶን የሚባል ለካ መካን ትባል እንጂ እግዚአብሔር አንድ ቀን ልጅ ሰጥቶ ህዝብ እስራኤልን ደግሞ ከፍልስጤም እጅ እንደሚያድን የእግዚአብሔር ሐሳብ ቃል ኪዳንም ነበረ። ማኑኤ ግን ጥያቄው ያስደስታል። ዝም ብሎ ተራ አባት አልነበረም። የሆነ ይሁን ብሎ የሚቀመጥ ሰው አልነበረም።
ሚስቱ መጣ ይሄንን የምስራችን ቃል ተናገረች ይሄንን ቃል ሰምቶ ዝም አላለም ዱቢ ከነ ዱበቴ ዱቢ ከነ ጠገሳ አቲ መናሳ ይትም ተከናን ጫሉ መንጀን አነትስ ዱባዱ ተደ ይሮኒ ከረቱ አርግ ነጭ ማነይን ይንከረት አባ ከረና ዋቀየ ድሮቲ አባ ከረት ዋንኮቹ ንሰረ ድራ ምጫዘነ ትምት ነከ ጉንዱ ዘነ ድራ ጅራቱ ዋቀየን ጋፈቴ አማስ ዴብ የርገማን ሱ ኑታ ሙለት ያባ ቀየጀ ለኮብሰ ሰደት ረቲ ከረና ከረቴ ለኮብሰ ሰገል ረቲ ዋቀዩ ከረና ሰደገጀ ቁጥር ስምንት ላይ ጸሎቱን ጸለየ ማኖዌ የሳምሶን አባት ማለት ነው ይሄ አባት ማኖዌ ጸሎቱን በቁጥር ስምንት ላይ ሲጸልይ ቁጥር ዘጠኝ ላይ እግዚአብሔር መልስ መለሰለት ዋቀዩ ከረታ ማኖዌ አገ እርገማን ዋቀዩ አመገራ አዳመና ማኖዌ ዱፌ ሸንስ የሙ ማሲ ከሰ ቱርት አባ መናሼ ገሩ ኢሸብራ እንቱር የማነ የሚስት የት ነበረች ማሳ ውስጥ ነበረች ባሏ ከሷ ጋር አልነበረም ባለ ጸሎቱ የጸለየው የጠየቀው ማለት ነው ባለ ጥያቄው ማኖዬ ጸሎት የጸለየው እሷ ጋር አልነበረም ግን ለሴቲቱ እንደገና ድጋሜ የእግዚአብሔር መልአክ ተገለጠ ሃሌሉያ ደስ ይላል ተራባት አይደለም ማለት አይደለም ዝም ብሎ የሚመጣው ይምጣ ሚስተ ነገረችኝ እኮ ብሎ የሚቀመጥ አይደለም ራሱ የሚጠይቅ ራሱ ምንድነው ማወቅ የሚፈልግ አባት ነበር አስተዋይ አባት ነበር ማኖዬ የሳምሶን አባት ሃሌሉያ በጣም አስደናቂ አባት ነው ስለዚህ የእግዚአብሔር መልአክ ተገለጠ ማሳ ውስጥ ነበረች ሴትቱ ከዛ ሴትቱ ወደ ትሮጠች ወደ ማኖዬ ወደ ባሏ አሮጠችና ያ በቀደም የተገለጠልኝ መልአኩ ተገለጠልኝ አለች በእንዲ ጠንገደነት ሙላ ተርገምችነት ሙላ ተጀተቲ ማኖ አባ መናሴ ትርፍት ደበት ተጀቻ ማኖዬን ስማል ጎደ ሰዓት መናሳ እፍተት እንተከና የጭራ ለኮብሳ ኩዳንረት እሸኒ አሪቲ ዳንገረ አባ መናሴ ቲ ፊግደ ኩኖ ነምጪኒ ጋባ ተኮ ገረኮ ፍየቱሬ አማስ አነት ሙለቴ ጀቴ ኢትም ባለፈው ጊዜ ቁጥር ስር ላይ ማለት ነው ባለፈው ጊዜ የተገለጠልኝ ሰውዬ ዛሬም ተገለጠልኝ አለች ዋው ምክንያቱም ማኖዬ ጸልየዋል ማኖዬ ጠይቀዋል የማኖዬ ጸሎት እግዚአብሔር ሰምተዋል ስለዚህ ቀጥታ ማኖዬ ምን እንዳደረገ ታውቃላችሁ ቁጥር 11 ላይ ማለት ነው ከነረጥ ማኖዬን ከኤ ሀደ መናሳ ዱካ ቡኤ ገራ ነምቺ ቁፌ ዱበርተቲ ከነቲ ከኒ ዋ ይሜ ቱሬሲ ጀዴ ጋፈቴን ጋፈናን ነምችሲ እየ አና ጀዴን ለዝች ሴቲቱ የተገለጥክ ባለፈው አንተ ነይ ብሎ መላኩ ጠየቀ ከዛ መላኩ ምን አለ አዎ እኔ ነኝ አለ አያችሁ ጠይቀዋል ማኖዬ ለሴቲቱ የተናገረውን መላክ ራሱ እንድታይለት ፈልጎ ነበር እግዚአብሔርን ጠይቆ ነበር ስለዚህ እግዚአብሔር መላኩን ወደ ትላከ ወደ ማኖዬ የዛሬ ቀን ከማኖዬ ጋር ነው ንግግሩ ቅሬታ አለ ከማኖዬ ጋር መነጋገር አለበት ማኖዬ እኔም መጠየቅ አለብኝ አባት ነኝ አለ ይሄ ልጅ እንዴት አድርጌ ማሳደግ እንዳለብኝ አለ አሁን ምንም ድጋሜ መስማት አለብኝ ከሴቲቱ ብቻ አይደለም እኔም መስማት እፈልጋለሁ አለ ወው አስተዋይ አባት ነው ማኖዬ አስተዋይ አባት ነው በጣም አስተዋይ አባት ነው የልጆቼ የሚስቴ ጸሎት ይበቃኛል ብሎ የሚተኛ ሰው አይደለም ማለት ነው እራሱም ጠያቂ ነው በራሱ ቤት ልፈጸም ያለውን ቃል ክዳን እሱም መጠየቅ ይፈልጋል ማወቅ ይፈልጋል ሰምቻለሁ ከከለ ብሎ የሚቀመጥ አይደለም ምንም ማየት ይፈልጋለሁ ዋው ሃሌሉያ ደስ ይላል አንሰርጉም በርባዳ አድመናኮ ጆሌንኮ ቀርታጅሩ ረኮን እንጅሩ ቀርና ጆሌኮ ቲፋድመናኮ ንንጅራ ነመንጀኔ ረቹ አከከናይቹ ዳጋ ገርተኒ ኤክሽን ፍተ ትርበት ቦዴ ማረኮን ጅራሬ ጋ ኤኔመቲ ዋንስ ትርበተ መሰና ኤቡ ቀምነንጀን አንጸገውን ቀበጀ ወርታቲ ካርተ ከመላ ደሲ የደርገ መቸጋፈት እየጨለን ለስጭት ሰት የተገለጥከ አንተ ነህ አለ መልአኩ የእግዚአብሔር መልአክ ማለት ነው ሲጠይቀው ማኖዬ ማለት ነው አዎ እኔ ነኝ አለ ለስጭት ሰት አንድ ነገር የተናገርከ አንተ ነህ አዎ እኔ ነኝ ስቱ አንተ እኮ ይትመ ማለትመ አት አብዱ ሙጫጉረት ሙጭጭሱን ይብሞ ሰሪ ጅሩ ማሊዳ ዳዲ ወይኒ ወይኒ እኛቲን ራን እኛቲን እንዱግንስ ወንተ ጥሬ ስራው ፈገድ ማታኒ ሙጫሰን አረሲሞ ቀራባን እንገይን ለዚ ለሴቲቱ የተነገረ ማለት ነው ህግ ማለት ነው ለዚ ለሳምሶን
ሲወለድ ልጁ ማለት ነው እንዴ ልጁ ሲወለድ ገና ወዱ ይያለ የተሰጠ ህግ ነበር ሴትቱ የሰማች ነገር ነበር የሚያረክስ እንደገና የሚያሰክር እሱን ነገር እንዳትነካ እንዳትጣጣ እንዳትበላ ተብለዋል ልጁ ደግሞ ከተወለደ በኋላ ማለት ነው በራሱ ጸጉር ላይ ምላጭ እንዳይደርስ የተባለ ማለት ነው ናስ ናዝራዊ ተብሎ እንደሚወለድ ነው ናዝራዊ ጸጉሩ ምላጭ እንዳይነካ መታሳቲ ቀረባን እንትቡይን ናዝሬት ነማና ናዝርቸተይቲ መታሳቲ ምላጭን ትቡንቀም ቀረባን ትቡንቀም መታን ሳሃ ደሙ ይንቀሙ የቾ ነማከሲተ እሴረ ከሲቱ ከነሜ ሃቲሳን ኡጉን ቀብዱ ወንተ ቱሬሱ ኛቾ ይንቀብዱ እንዲሰርገደላቲ ወንተ ኡጉ ወንተ ኛቱ ወመቸሱ ወንቱሬሱ ራ ኦፌገቾ ከነቀቡቲ ሰር ከነሜ ቱረጀቹ ካንከነ እርገት ድበቴ ዋቀዮ እርገማሳ እርገት ድበቴ ይሄንን የተናገረ እግዚአብሔር ለዚ ለልጁ ማለት ነው ለሳምሶን የተሰጠ ህግ ገና ሳይወለድ ከተወለደ በኋላ ህግ መላኩ ለናቱ ለባቱ ተናገረ ማለት ነው እኔ ግን አትክሪቴ እይ ማኑኤ የልጁ አባት የሳምሶን አባት ላይ ነው ምክንያቱም ሴትቱ የተናገረች በቃኝ ብሎ ያልተቀመጠ ራሱ ጠይቆ የተቀበለ ነገር አለ መላኩ ድጋሜ ተገለጠ ለሱ ማለት ነው እሰጥ ለማፋሙለት አትመና ቆነ ድበት ጀለከን እንተኝ ነመከሲ አባ ከሲ ባየ ነመሪ በጀቱ አባን ሳምሶን ማኑኤን ጀቹ ሲ ከንዱ በርቲከን ተሙለተትሩ እየ አና ጀደን ንርገምች ለዚች ዘተ ተገለጥከ አንተ ነህ አዎ እኔ ነኛለ መላኩ እና ታዳ ምንድነው የሚባባሉት ለቆሰ ቁዳ ለመረት ማኑኤን ነምቻን ዱበርቲ ዱበርቲ ዱቢጌ የሙ ዱቢንጌ የሙራውተም ለቆሰ ቁዳ ለመራ ዱቢንጌ የሙራውተም ሴራ ሙጭጫ እጥኒ ጅራቱ ወንተ ጎቹን ኢሳፍ ተውሲ ማሊ ጀሬ ጋባት ያንተ ቃል ሲፈጸም የተናገርከ ቃል ሲፈጸም ልጁን ደሞ ልጁ መጠበቅ ያለበት ምንድነው ብሎ ይጠይቀዋል አሁን ጠያቂው ማን ነው ማኑኤ የጸለየው ድጋሚ መላኩ እንዲገለጥለት እግዚአብሔርን የጠየቀ አባት መልካም አባት እኔም መጠየቅ አለብኝ ልጁን እንዴት አድርጌ ማሳደግ አለብኝ ብሎ ምክር ፈላጊ ከማን ከእግዚአብሔር ይሄ ደግሞ ለእስራኤል መፍትሄ የሚሆን ሰው ነው ለካ የእስራኤል መፍትሄ እዛው አጠገባቸው በመሃላቸው ነበረ እና ማኑኤና የማኑኤ ሚስት እዛ ነበሩ ማለት ነው እንዴት አይነት ጭንቅ ውስጥ ያሉ ግን መፍትሄ የሚሰጠው በእስራኤል መሃል ሳምሶን አይነት የሚወለድ አለ ከፍልስጤም እጅ የሚያድናቸው አንድ ወንድ ልጅ አንድ ቀን ይወለዳል ምንም እንኳን ጭንቅ ቢኖር ምንም እንኳን ጨለማ ቢኖር የሳምሶን አባት አስተዋይ የሚስቱን ቃልና እግዚአብሔር ተናገረውን ማለት ነው የሰማች አንቺ ሰምተሻል እኔ ማለት አንቺ ማለት ነው አንቺ የሰማ የኔ ነው ማለት ብሎ ቁጭ አላለ እኔ መስማት አለብኝ አለ አስተዋይ አባት ነው ብዬ ነው እኔ የወሰድኩ ማለት ነው ስለዚህ እንደገና ሳምሶን ስለ ሳምሶን ሲወለድ ወንዱ ልጁ ሳምሶን ምን መደረገ ያለበት የሳምሶን አባት ማኑኤ መላኩን ሲጠይቅና የዋለን ለቆሰ ቁደሳዲ ረቲ የሙሴር ገማን ዋቀዮ ሱኒ ማኑኤ ዳኒ ድበርቲን ኩኒ ዋን አኒ ሸቲ ሂሜ ሁንዱማ ኦፍ ሃ ኦፍ ሃ ኤገቱ ሼን ዋን ኢጃ ወይኒራ ወጀተሙ ሁንዱማ አከ እኛን ዳዲ ወይኒስ ዮክኒስ ኡጋቲ ነማ መቼስ አከ ኢንኡኩኔ ዋን ጡራአ አከ እኛኔ ዋን አኒ ሼ አቦሜ ከና ሁንዱማ ሃ አኤግቱ አኤግዱ ጀደን ማለትም መላኩ እዚጋ ማለት ነው ቁጥር 14 ላይ ለሴትዮዋ የተናገረ አሁን ማኑኤ ቢጠይቅም ማኑኤ እንዲገለጥም ቢጠይቅም የሚገርማችሁ ድጋሜ ለሴትቱ የነገርኩን አለ መላኩ ምን እናደርግ ብሎ ጠየቀ
ልጁ ሲወለድ ምን ማድረግ አለብን ብሎ ድጋሜ ማኑኤል ሲጠይቀው ለሚስቱ ለማኑኤል ሚስቱ ተናግሮ ነበር መላኩ ማለት ተናግሮ የነበረው ሴትቱ ትጠብቅ ከሚያሰክር ነገር ከሚያረክስ ነገር ትጠብቅ ስትበላ የሚያረክስ ነገር ስትጠጣ የሚያረክስ ነገር ከዛ ትጠብቅ ትጠንቀቅ ብሎ መላኩ እንደገና ድጋሜ ለማን ተናገረ ለማኑኤል ጥሩ አባት መልካም አባት አስተዋይ አባት ኢየሱስ ክርስቶስ ጌታ ነው ነመሁ በታ አባው በታ ጀቻ አቲ መናኮ ጀቴቲ አገሰን ተነጥም ተት የደነ መንቴኝ ኦፊቪስ ይርበን ፈቴ ዋቀዮ ጋፈት ከናፍ ዋቀዮ ማኖቲ ንዱበተ እቾ ማጀረ ትዱበተ ዱበርተ ቲት ጓንተን ዱበተ ሰነ ሁንዱ መሳይ ጀት ዳቂ ወይኒ ዮኪን ኢጀ ወይኒ ወንተመቸሱ wanta ture surra ofaye gattu dubartatti wamadru an tirubate san wan malakkob salamarra kase tirubate sanatiyu ufeti mano ittisi redebi dan kara tirubate mari gafate ra wanta ta ittecha ayiqo alinna min madrag indalle bella setitu degena yetenagereun la manoe la balwa min degena asasabe malaku malatno kaminin matabag indalle bat kaminin matankak indalle bat ኢየሱስ ክርስቶስ ጌታ ነው ደስ የሚል ነገር ነው እና ልጁን በጥንቃቄ ለማሳደግ አባት መሆን ብቻ አይደለም ልጁን በጥንቃቄ ማሳደግ እስራኤል እንድታደግ እስራኤል የምታደገው ከነሱ ነው መጣት ያለበት እግዚአብሔር ቃል ነበር ማለት እግዚአብሔር ሳም ነበር ማለት ነው ሳምሶን ስለዚህ ሳምሶን ደግሞ የሚያረክስ ነገር ሲጣጡ የሚያረክስ ነገር ሲጣጡ የሚያሰክር ነገር ከዛ ሁሉ መጠንቀቅ እንዳለበት ጸጉሩ ላይ ምላጭ መድረስ እንደሌለ ቀረባ መታሰረገው አከይን ቀምነ ሰሪ ሙጭጫፍ ከነመ ጀጁ ዋነ ጥራ አራፍ የገጩዳ ወንተ ጥራ ዱጉራ ወንተ መቸስ ዱጉራ ኦፍ የገጩዳ እንኒ ብራ መታሰራ ቀረባ ነከንገ ልጁ ራሱ ሲወለድ ማለት ነው ገና ወደ ውስጥ ያለ ምን ማድረግ እንዳለበት ማለት ልጁ ከናት የሚያገኘውን ምግብ ስለሚያገኘው እናቱ ስትጠጣ ልጁ እንዳይረክስ ስትበላ የሚያረክስ ነገር እንዳትበላ ተጠንቀቅ ብሎ ለሴትቱ ህግ ተሰጥቷል እንደገና ድጋሜ ለባሏም ተናግሯል ለሴትቱ የተናገርኩ ነገር ከዚህ ሁሉ ትጠንቀቅ ተብሏል ማለት ነው ግን ለሳምሶን ደግሞ ከተወለደ በኋላ ለሳምሶንም ተናግሯል ሳምሶን ደግሞ ምን ማድረግ እንዳለበት ሁሉ ማለት ነው ወንት ሳምሶን ጎቹን ረጅራቱ ሰርገደ ለቴቲ ሳምሶን ይፍሲ ዱበተ ሜረጩ ሙጫንኩን አከብት ጉዳቹ ከቀቡ ኤጉምሳን ኤጉምሳ ባራፊ አጥራ ኤገሙራን ኤርገደ ለቴ ቦዴ ወንተ ዱበተ ሜ ወንተ ሰገለን ከአመጅሩ ሰገለን ዱበተ ሜጅሩ ሱኔቹራ አከብቲን አካ ራውወተ ሜ ማሌ ጉነ ከጅሩ ሳምሶን ትጋፈኒ ለቴ ጋፈኒ ጉዳ ተቲ ሙጨቹ ወርሳ la cosa cura chen ratti manuel waqayyo arsa de jesus ay ergasi manuel ergama waqayyo tin obala retito ko opes opesen amman sibi yesutti adarat innonu fi turi jet aunim ko manuel ko aunim yegzaber malak mawununa aqim እዚህ ጋር ቁጥር 15 ላይ ምን ይያለ ነው መሰላችሁ ጸሎቱ ከተሰማ በኋላ ከተገለጠ በኋላ መልአኩ እንደተገለጠ መጥቶ ይሄንን የሚፈልገው ነገር መልአኩ መጥቶ ከተናገረ በኋላ ለዚህ ለመልአኩ ምን ለማቅረብ ፈለገ መሰዋት ለማቅረብ ፈለገ ፍየል አርዶ ለሱ አሁን ለሱ ለማቅረብ ፈለገ መሰዋት ማለት ነው ልሰዋለት ማለት በቃ ደስ ብሎ ማነው ማለት ነው እንግዲህ በዚህ ቦታ ማለት ነው መልአክ የእግዚአብሔር መልአክ መሆኑን አቅም መልአክ ነው የእግዚአብሔር መልአክ ነው ዛጋ የቆመ ዛጋ መጥቶ ተልኮ የሚናገረው የእግዚአብሔር መልአክ ነበር እሱ ግን እዚህ ጋር መሰዋት አቀርብልህ ያለው ይላል አርሳን ሲፍቲ እየሰገደ እርግማው አቀየው ተውሳን በነ አመዩ ማነው እንደጩ አቆምሰ ኮሽን ረቲ አርሳን ሲፍቲ እየሰገደ ቀረቲ ተቆፍደሲ እየሰ ቃለንሲ እየሰገደ ergamichi mal akattin jeruti ergine namichi ergama waqayo tousa manoyen himbek neture jeta
ergamaan waaqayyo sun garuu ati yoo ana giddisiifte ani nyaata kee hin nyaattu qalma gubamu dhiyeessu yoo dhufe immoo isa waaqayyoodhaaf dhiyeessi jedheen. Malaakuu minaalee giddi yoo tinaan jette iyyuu giddi bilaa bittilim albalaam. የግድ ብላ ብትልም አልበላም። የእግዚአብሔር መልአክ ነው እሱ። መልአኩ ምንድን ነው? የእግዚአብሔርን ሀሳብ የእግዚአብሔርን ፈቃድ ማድረስ ነው። መልእክተኛ ነው ማለት ነው እንጂ እዚህ ጋር መስዋዕት መቀበል አይደለም እሱ። መስዋዕትን ግን ለእግዚአብሔር አቅርበው አለ። አርሳድ የሴት ዋቀየት የስ ዮት ነድርቅ ሲፍተዩ አኔ እኛጡ እትንጀል እርገምች አመስታ ሳጅራ አባቴ ማሊፊ ማኖዌን አማ ንውበቱት ኢሰው ውበችሳ ጅረችው አማስ ክርክር ይረጅራ አማ እዩ መላ እርገማ ተው ሰንበር አሁንም እኮ ይሄ አባት የሳምሶን አባት ማለት ማኖዌ አላወቀም። የእግዚአብሔር መልአክ መሆኑን አላወቀም። ዚጋ መልአኩ የእግዚአብሔር መልአኩ ጋር እንደሚናገር እንደሚነጋገር በምንም ታምር አላሰዋለም ማለት ነው። እና መስዋዕት አቅርብልኝ ያለው እያለ ይጠይቀዋል። የግድ ብትልም አልበላም ይለዋል መሰለኝ መላኩ ማለት ነው። ለእግዚአብሔር አቀርበው ዋቀዮት ኢየስ አርሳጌ ዋቀዮት ኢየስ ዋንታ ኢየሱስ በርባዴ ዋቀዮት ኢየስ አን የግድ ይወትና አንጀተዩ ይወትና ርክስ ይክተዩ እኛት ለእግዚአብሔር አቀርበው ግድ ብትልም እኔ አልበላም ይለዋል መላኩ። ኢየሱስ ክርስቶስ ጌታ ነው። ደስ ይላል ግን የዚህ አባት ይገርመኛል። የሳምሶን አባት አስገራሚ አባት ነው። እስከ ጥግ ድረስ የሄደ የጠየቀ አባት ነው። ጸሎቴ ተሰማ ሰምቻለሁ ብሎ ዝም ያላለ አይደለም። አሁንም መስዋዕት ለማቅረብ ራሱ ደስ ብሎ ማለት ነው ክርክር ያደረገ ነው። የእግዚአብሔር መልአክ መሆኑን አላወቀም። አሁን ደግሞ ችግሩ ምንድን ነው? እግዚአብሔር መልአክ መሆኑን አላወቀም። አማሞ ማይኒ ረክን ጅሩ እርገማ ዋቀዮ ተውሳ አደባሴ ገርገር ባሴን በረም ማኖዌን ጀቹዳ ለኮሰ ኩለቶር በረት ማኖዌን ሞ እርገማ ዋቀዮቲን ዱቢ ኬ የሙ ራወተሙ ኡልፊና አከሲፊ ከንኑፍ መቃ ኬ ኤኙ ጀድ ያንተ ቃል ሲፈጸም ይለዋላው። እንደሞ እዚጋ 17 ላይ ማለት ነው ያንተ ቃል ሲፈጸም ያንተ ስም ምስጋና ላንተ ለማቅረብ በሚንልበት ጊዜ ስሜ ማን ነው ይለዋል። አሁን ደግሞ ስሙን እየጠየቀ ነው። በጣም የሚገርም እኮ ሰው ነው። የያዘን የማይለቅ እስከሚያውቅ ድረስ በቃ ነገሮችን እስከሚረዳ ድረስ ዋ አንገውበቱት ከንዱ ካዴኑ አንገዱ ማት ከንዴም ነመከሚት ማኖዌን አመስጋ ብቻ ጋፊዳን ኤውን ጋፋት ዝልፈካት እርገማ ዋቀዮ ጋፋታቱ ነበር ነመጋፋት አይረብቲ አመስከራር መናዛራ ደገየቲ ነጋ ጀሬ ነመታ ኦሚት ጉን ማልኩ ነመከሲ ማለ ባነከሲ አባ ነመገር ነመድን ከሲ ፈቺ ሱከሲ ሀድ መና ኮራ ደገየ ረ ጀሬ ከንቴኝ አመስ ማል ጀዳ አነርገሰ አርሰኔ ስገናኒ ለኪ ዮ ግዲና ጀተ ዩኛ ዱቲን ጀድ ጋፋዱ ቢንኩራ ወተ ሞማካንከ ኤኙ ጀደ ጋፋቴን ማለት ጀረ መቃሳ እርገምች ስሚ ማን ነው አለ። ደግሞ ይሄ የተናገርከ ቃል ሲፈጸም ደግሞ ምስጋና ላንተ በሚያቀርብበት ጊዜ ማን ነው ስሚ ብሎ ይጠይቀዋል። ቁጥር 17 ላይ ማለት ነው ለኮብሰ ብሎ ተርበረቱ እኔ መቃንከ ጀደ ጋፈታ እቹ ማል ገና አባነ ከሲ ባየነ ማዲ ባይቹ ለኮብሰ ቁጣ ሰድትራ እርገማን ዋቀዮስ ማኖዌዳ ማሊፍ መቃኮ ጋፈ ተሬ አኖ ድንቅ ኢሲሳራ ነብረ ገው እንደንደው ጀጤን አኖ ድንቅሲሳ ነብረ ይንገኘዳ ጀጤ ስሜ ስለምን ስሜ አንተ ጠይቀዋለ ይለዋል። ቁጥር 38 ላይ ማለት ነው። አሁን ደግሞ የመላኩን ስም እኮ ነው የሚጠይቀው። ይሄ ነገር ሲፈጸም ቃል ኪዳኑ ሲፈጸም ሴቲቱ ስትወልድ ማለት ነው ላንተ
ምስጋና ላንተ በሚናቀርብበት ጊዜ ስሜ ማን ነው ስለው ስሜ ድንቅ ነው ስሜን ለምን ትጠይቀዋለህ ይለዋል መቃንኮ ድንቅ መቃንኮ ለሚበይኩን ቢረገው እንደንደው ይትንጀ እርገማ ዋቀየው አባ ከሲ ጋፈቴ ከምብራን ደብን አንገድ ማት ዋንተ ተውንድ ማት ዳምባሴ በይኩ ከምበርባ ሙጫ ከምቲ ነከ ጉድሰ ሙጫ ዳለ ተከርተ ቢት ጉድብ ነጀ እርገነት ሜ ቦዴሞ አርሳይ ሮሲ ኢየሱስ ነው ይሮት ቢብችራ ወተው መቃንከ እኝ ሲንጀነ ጀ Makako enyi beku ndendo ergama wa kayoti ergama wa gojina saira bar namu fon fat to gojina saira miti sawa kayo buketi ergame rfe ojin abate ya saajir wa kayo amana ni ubatut amana ma ubati sut hinorsa abate na maye gabbas am son kana manoye wa kayo ergama sa amman ni sa ubati sut akani abate ti ubatu fi wa kayo ergame chatti ituma dubata jiracho ergame chwa kayo buketi age ti ubatacho kana makako ngapati makako na ibira gaun ndendo we ስሜ ስለምን ትጠይቃለህ? ስሜ ድንቅ ነው አለ። ስሜ ድንቅ ነው። ሃሌሉያ! ድንቅ ሰሪ፣ ድንቅ አድራጊ እግዚአብሔር ስሙ ድንቅ ነው። ሃሌሉያ! መቃኑ ዋቀዮኒ ድንቂ ጎዱ ሩጉም መቃንሳ ድንቂ ማነማነ ወይ ወይ ድንቂ ወጀት ሰባ እስራኤል ወጋ አፍርተማ ወረ ፍልስጤም አርከ ፍልስጤም ጀለገለ ገርቡማ ከሰት ዱከነ ከሰ ኢፕነ ከሰ ጅራን ባሱራ ወጀ ዋቀዮ ሳምሶኒ ማና ማኖዬ ፈይ ካወቴ ጀጩ ማና ማኖዬ ፈይቲ ሳምሰን ይባሱ ሴራ ካውንዱ ማርበት አይጭ ጫልዘን ፈምጠጩ ሴራ ፈረ ከበጩ ድብን ማቀዮ አከታቲ ወጀተም አከታቲ ፊጣምቦ ሴራ ሄረ ከበጩ የእግዚአብሔር ቃል ክዳን ቃል የሚፈጸም እንዴት እንደሚፈጸም ሁሉ እግዚአብሔር ለሁሉ ነገር ማለት ነው ድብታ የለም ማለት ነው እንደጋጣሚ የሚባል የለም ማለት ነው በቃ የሆነ ቦታ ተከሰተ የሚባል አይደለም ማለት ነው። እግዚአብሔር ሲቦበት ተናግሮበት ነው የሚፈጽመው። የጌታ ስም የተባረከ ስለ ክብሩ ስለ ስሙ። ዋቀየ ኡልፍነ መቃሳቲ ሰበሳ ሀርከበረ ፍልስጤም ወታጀል አባሱ ራፊ ሳምሶን ነመጀረሙ መነማኖ የፈይ አርገት ገለኒ ዋቀየ ቲፋቶ ከናፊ ማኖዌን አባን ሳምሶን አባን ኩኒ ጠልሴ ቀን ደርቡ ስልትን ፈካቲን አመኑ ማት ከንጋፈቱ እስከ መጨረሻ የሚጠይቅ ማለት መልስ እስከሚያገኝ ድረስ የእግዚአብሔር መልአክ አለቀቀም እየጠየቀ ነው ለኮንሳ ኩረሰ ገሊራ ከነቦዴ ማኖዌን ጦባላሬቲ ከን ምንአን ኩረቴ ከታ ቶኩረቲ ዋቀዮ ይሳ ድንቂ ወጀቱ አርሳ የስ ማኖዌቪ ፋቲመናሳ ገራ አርሳ ሰና ኢላሉ ኢላሉ ቱራን አረምኒ ኢብዳ ኢዶ አርሲታ ረገራ ዋቃት የሙኦል ከው ኤርገማን ዋቀዮ ሀረባ ኤርገማን ዋቀዮ ሀረባ ኢብዳ ሰና ኬሳን ኦል በኡሳ አርገኒ ማኖዌ ፊ ፋቲማ ናሳ አደሳኒቲን ገዲ ጎምቢፈማኒ አደሳኒቲን ገዲ ጎምቢፈማን እዚጋ ማለት ነው ለእግዚአብሔር አሁን ፍየሉን አርዶ ለእግዚአብሔር መስዋዕት አቀረበ ማለት ነው ተራራው ላይ ሄዶ ድንጋው ላይ ለእግዚአብሔር መስዋዕት አቀረበ ከዛ ወደ አቀረቡ መስዋዕት ሲመለከቱ ምስቱና ማኖዌ ሲመለከቱ ጪሱ ወደ ላይ ወደ ሰማይ ወጣ መልአኩ የግድ ብትልም አልበላም ብለዋል አሁን መስዋዕቱ ለማን ነው የሆነ ያለ ለእግዚአብሔር ማለት ነው እግዚአብሔር ነው የተቀበለ ያለ በዛ ውስጥ ደግሞ በጪሱ ውስጥ ማለት ነው የእግዚአብሔር መልአክ በዛ ወደ ሰማይ ሲሄድ አዩት ማኖዌና ምስቱ ማለት ነው ከዛ አዩና ደነገጡ ከዛ ወደቁ በጉልበታ ጉልበታቸው ወድቆ ማለት ነው በግንባራቸው ወደቁት ደንግጦ አያችሁ ድንቅ አድራጊ እግዚአብሔር በክብር ተገለጠ ማለት ነው ያንን መስዋዕት ያቀረቡን ተቀበለ እያዩ አያችሁ ለእግዚአብሔር አቀርብ አለ ያለ መልአኩ ይሄ ሰው ማለት ነው ይሄ አባት ማኖዌ ማለት ነው ያቀረበ መስዋዕት አይኑ ይያየ ምገርማጩ ሄጄ
ፍየሉን አምጥቼ እዚ አቀርባለሁ ቆም መረጋጋጫ ይሄ ሁሉ መረጋጋጫ ነው እንዴት አይነት አባት ነው በጣም የሚያስደንቅ አባት እኮ ነው አስደናቂ አባት ነው በጣም አስገራሚ ነው እስከ መጨረሻ ክርክር በቃ መላኩ ቆሞ ይጠብቀዋል ከቤቱ ሄዶ ፍየል እስከሚያመጣ ድረስ አርዶ እስከሚያዘጋጅ ድረስ ሁሉ ቆሞ ይጠብቀዋል ስለዚህ ቆሞ እየጠበቀ እያለ እግዚአብሔር እስከ መጨረሻ ይሄ እውነት ትክክለኛው እግዚአብሔር የሚሰጠውን ስጦታ ለማሳደግ የተዘጋጀ ምክር ፈላጊ አባት ስለነበረ እግዚአብሔር በትዕግስት ለማኑኤ የሚጠይቀውን ሁሉ መልስ ሰጠ። ኢየሱስ ክርስቶስ ጌታ ነው። አባው በታ ወንተ ሰጥከና ሜከና ፊጣን ባዙ ከንጎርሰ ብራቹ አባት ሰበበቴ ወቀዩ አመዱ ማተውሳና አባቴ እርገማ ሳትግበቴ ፊጣን ባሲ አማ አርሳነ ጭጥ ሬቲን ቀለምቴ አርሳን ያቱ አጋራት ጌሰኒ አትረት ፍደኒ ምን አረት ፍደኒ አርሳን የሰኒ አርሳን ሱን አሬ ግራዋ ቀተቾል በኤ አረብ ደሰነ ጌሰኒ ሞ እርገማ ወቀዮ አትገሰ በየሮንል ደም አርገኒ ና አኒ አደ ኢሳኒ ቲንኩፈን ማኖይ ፋቲማና ማኖይዳ ሙለቹ ወቀዮ ድንቂን ወቀዮዳ ባየ ኢሳን ሶዳችሲ ማኖይ ኢማል ጎረላ ተመሞ ከብራ ማ ምንድነው የሚያደርገው ከዚህ በኋላ ደሞ ማኖይ ማለት ነው ኤ አባት አስደናቂ አስገራሚ አባት ነው በጣም የሚያስደንቅ አባት ነው በጣም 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 አስደናቂ ስራ ሰራ እዚህ ቦታ ማለት ነው ለቆሳ ድደሚ ተቆረጥ ካናረቲ ነምቺ ሱን እርገማን ተኡሳ ማኖይን ኢምበሬ ለቆሳ ድደሚ ተቆረጠቹ ካናረቲ ነምቺ ሱኒ እርገማ ዋቀዮ ተኡሳ ማኖይን ኢምበሬ እርገማ ዋቀዮ ተኡሳ ergasi debie manoen adamana sati mulan yamus la cosa debita marra yamus manoen adamana sati nui waqayyo erga waqayyon argine erg waqayyo ergamasa waqayyon argine uguma duu kenya jede la cosa debizarira adi manasa garude bifte debifte vi waqayyo nu najjes utubar nu najjes utubar bade qalma gubamu kenna min ani harka nurka infrat kana unduma nutis inargisis dubbi kana unduma nun agesis ture jetten haleluya awun ziga ማኑኤ ምን ይላል? የእግዚአብሔር መልአኩ የእግዚአብሔር መልአክ መሆኑን ካወቀ በኋላ ማለት ነው። 22 ላይ ደነገጠ። በቃ አሁን የእግዚአብሔር መልአክ አይቴናል ይሞታልን አለ። ግን ምስቱ ምን አለች? የማኑኤ ምስት ማለት ነው። በእውነት አለች እግዚአብሔር አይገለኝ ማለች። ቢገለን ኑሮ አለች ይሄንን መሰዋት ስናቀርበው አይቀበልም ነበር አለች። ኤን ሁሉ አይናገርም ነበር ያለች የሚናገር እግዚአብሔር ሊፈጽም የተናገረው ነገር እግዚአብሔር ሊገሊ እንድትሞት እንድትሞቺ አይደለም ኢየሱስ ክርስቶስ ጌታ ነው በዘመናት ላንተ የተናገረው ነገር ይፈጸማል ይሄ ሁሉ ታሪክ ይሄ ሁሉ ድንቅ ታምራት ሲሆን የሳምሶን አባት ማኑኤ ቆሞ ያየ አሁን ገና ለገና እግዚአብሔር መልአክ መሆኑን ባወቀ ጊዜ በቃ እንሞታለን አለ የእግዚአብሔር መልአክ አይተናል እንሞታለን እግዚአብሔርን አይተናል አለ አንሞትም ማለች ሚስቱ አንሞትም ደስ ይላል አንሞትም እግዚአብሔር ቢገለን ኑሮ አለች የምናቀርበው መስዋዕት አይቀበልም ነበር ያለች እግዚአብሔር ቢገለን ኑሮ አለች ይሄን ሁሉ አይናገርም ነበር ያለች ስለዚህ አለች አይገለንም ማለች ተኗ ኢየሱስ ጀረየት አርሳዲየስ ነው ካነጀት እንዲሁን በቃ እርገማ ዋቀየ ዋነፉ ለፊት ተርግረብ ጀረ እንዲሁን ጀረን እና ነሽ ነው ካልጀት እንዲሁኑ ስላቱን ወጀስ በርባዴ ትጀተኑ አንከካና ነው ትንዱበት ወጀት አርሳሲን ፍራቱ ወጀት ዋቀይ ገለኑ ዋቀዩ ትፈተው ዋቀየ ሲ አጀሱ ዳፍ ከሮራ ሲ ጥንቀቦቹ ኦቦሌሳ
obboleetti waaqayyo si ajjeesuuf karoora sittiin qabatu si ajjeesu barbaadeeti sittiin dubbatu karooraa fi akeekasa hanga si raawwatutti waaqayyo waan sitti dubbate wanta mul'ate sitti dubbate wanta karatte sittaase raawwachuudhaaf jedhe malee si ajjeesuudhaaf jedhe miti si balleessuudhaaf jedhe miti galanni waaqayyootiif haa ta'u anta illee galli liyaa xafaa dhala egzaabiyeer yetanaggare batsalot malsuun yetanaggare aandi kan mitti qabban እንደሚፈጽም እግዚአብሔር ቀሪን ቀጥሯል ኢየሱስ ክርስቶስ ጌታ ነው አቲ መናማኖ ይገርማል ጀተ ኢቱን ወጀስ ወርባደ ኢቲንትስ እንድባት ንትስ ሙላቱ ጀተን አገታኒቱ ሊገለን ሚገለን ቢኖር ኑሮ እግዚአብሔር አለች አይናገርም አይገለጥም ነበር መሰዋቱን ማይቀበልም ነበር አለች ለቆምሰ ድደም ያፈረረት ትበርታቲኒ dubartattiin ilma deesse maqaasaa saamson jettee moggaafte mucichis guddate waaqayyommoo isa in eebbise saamson mandara buufatee daan keessa utuu jiraatu zaaraa fi isheetiin gidduutti afurri waaqayyo isa tuttuqu dan yaale kaasu isa tuttuqu kaasu jalqabe galanni waaqayyootiif haa ta'u yegzaabiyeer manfas ahun isigaa kutura aratti laayi maalati nau saamsonim tawallade lijum tawallade maalati nau mistu የማኑኤል ሚስት ወለደች ሳምሶን የሚባል ልጅ የተነገረ ይሄ ሁሉ ታሪክ የተነገረለት ልጅ ተወለደ ማለት ነው ሳምሶን የሳምሶን አባት እንዲህ ሲጠይቅ የነበረ ሳምሶን ተወለደ እዚህ ቁጥር 25 ላይ የእግዚአብሔር መንፈስም እሱን ያነቃቃ ጀመረ አፉሪ ዋቀዮስ ይሰጡጡቁ ጀልቀበየ afurri waaqayyoos maal gochuu jalqabe saamsoon isa dhalate kana jechuudha isa tuttuquu jalqabe itti bubbuu jalqabe hojii jalqabe jechuudha amma gaa warra filisxeemotaa tireemaa jira jechuudha afurri waaqayyo hojii jalqabe jira jechuudha mucichatti hojii jalqabe mucicha keessaa sossokossuu jalqabe jira jechuudha isa kanaaf abbaan saamsoon gaafata jechuudha akkamittiin akka guddisan maal gochuun akka isaan irra jiru hunda gaafate jechuudha egaa harka warra filisxeem jala ba'uun yommuu baraaraman warra israa'eliitii fi sagaleen misiraachoo mucichi dhalateera galanni waaqayyootiif haa ta'u nama iddoo biraa dhaarfe mitiif achuma isaan gidduudha nama dhabduu turte haati mana manoeedha mucaan qabdi turte haati mana manoeedha israa'eliin kan furu isaanuma gidduu ture nama dhabduu turte gidduu nama dhabduu turte haati mana manoeedha saamsoniin nama jedhamu deesse jechuudha kanaafi abbaan saamson maanoyeen abbaa hubataa attamitti micicha akka guddisan hunda addaan baasee walii baasee gaafate jechuudha gargar baasee hubate jechuudha maal gochuun akka irra jiru mucaan kun biyyaaf guddata mucaan kun sabaaf guddata salphaa miti jechuudha kan maatii kan manaa duwwaa miti jechuudha kan biyyaati jechuudha eelichi maalat nau yaagar nau yaagar barakat nau laagar maftee nau laisbuu nau laisraa'eel nau የነ ሳምሶን አባት ብቻ አይደለም ለነ ማኖዌ ብቻ አይደለም እና መልካም አባት ነበር ማኖዌ ምን ማድረግ እንዳለበት ቀድሞ ልጁ ሲወለድ ምን ማድረግ እንዳለበት ሁሉ ለሚስቱ የተነገረ ብቻ በቂ ነው ብሎ ያልተቀመጠ ራሱም ጠይቆ ከእግዚአብሔር ተረዳ መልካም አባት የማኖዌ ጸሎት አስገራሚ ጥያቄው ክርክሩ ከእግዚአብሔር ጋር ያደረገ ከመላኩ ጋር ሲያደረገ የነበረ በጣም አስደናቂ ነው ማኖዌን ergamaa waaqayyo wajjin baay'ee haasa'e ergamaan waaqayyo yeroo fudhatee nama kana hubachiise hingaa jedhee niisu ammas amma dhumaatti gaafate maqaan keenya maqaan koo maaliif gaafattaa dinqiidha simii maan na'u simee lamintti xayyiqaalle si lamintti xayyiqaalle simee dinqi na'u ale simuun xayyiqaan lijuu si yaadigi lijuu si yaasaadigu hundeeta dargoo hundamee yaasaadigu hulluu xayyiqaan astawaayi abbaati ዛሬም አባቶች እንደዚህ አይነት አባት
በዘመናችን ማለት ነው እንደ ማኖኤ ማለት ነው ልጃቸው ሊወለድ ያለውን እንዴት አድርጎ ማሳደግ እንዳለባቸው ምክንያቱም ልጅ ያገር ነው የሁሉም ነው ሳምሶን የዛኔ በጨለማ በእስራኤል በሽግግር ውስጥ ባለበት ጊዜ ነው የተወለደ 40 አመት ለፍልስጤማውያን የተሰጡ ናቸው እስራኤል ጨለማ ነበር ለእስራኤል በጣም መከራ ነበር ሳምሶን ተወለደ ሳምሶን የሚባል ወንድ ልጅ ተወለደ ማለት ነው አያችሁ ከፍልስጤማውያን እጅ የሚያድናቸው ወረ ፍልስጤማውያን ራታ ወረ ፍልስጤማውያን ተከራ ከን በራር ጋብበው ኡታሌ ጋብበው ጥባብክ ሰገንደር ፍኞራን ይደምናን ኩኩቴ ከንደር አንጋ ዶጎጎረከ ሰንገለት ሳምሶን ነመከሲ ትረጭ ወደ ስታት ወደ ውርቀት እስከማይገባ በፊት ማለት ነው የከተማው በር ገንጥሎ ሄደ ነበር የእግዚአብሔር መንፈስ እሱ ላይ ነበር የእግዚአብሔር መንፈስ ያነቃቃ ነበር ወሳ ሃሌሉያ አገሩን የሚያድን መንፈስ በሳምሶን ላይ ማረፍ ጀመረ ያነቃቃ ነበር ምክንያቱም የተነገረ ቃል ነበር በቅድስና መጠበቅ እንዳለበት የእግዚአብሔር መንፈስ ላው ላይ ማረፍ እንዳለበት አጉሩ እንዳይነካ የተባለ ምክንያቱም እስራኤልን ያስጠነቀ እስራኤል እንዳርፍ ያደረገውን አሳራፊ ወንድ ልጅ ሳምሶን የሚባል በዛን ዘመን ተወለደ ኢሪ ኢልሞዲራ ሳምሶን ናምን ጀደሙ ኢልሚ ማኖኤ አለቴ ከበረሰነ ኬስ ወጋ አፍርተማ ሰምኒ እስራኤል ኢጵና ኬስ ትሮን kan sifuru sibag dujra we maati takko akkad umfatin ilalina nanno kesani gafadda waqayyon karadda annabi yafuru siarkajrabbe hallelujah haraga akka manwe akka abba karachu guyyan kun guyya abbotat guyya abbota manwe abba kamya katru haati banako waqayyo ragesset jere kharin tin no bihis yanti be fate waqayyo gafat namakasi turechu harasa bonni waqayyo gafatta haati banako inkadatti jollen ko inkadatu karanna maati nin jira danjerina kadatta sunis karake sunis waqayyo ono jetu icciti gurgudda mano yetti dubate waqayyo icciti gurgudda ergama waqayyo abate dubatechu mali isa shetti dubate anis dagawun qaba saati banako ragesset dagawun qaba abahu bata ሚስቴ ሰማች በቂ ነው ብሎ ያልተቀመጠ አባት አስተዋይ አባት የበሰለ አባት ተራ አባት አልነበረ ማኖኤ ወራባቱን ዳላ ቤንቲያ ሃሌሉያ አገርን ለአገር መፍትሄ የሚያመጣ ለከሱ ጋር ነበረ ደስ አለው ጽናና ራሱ ማለት ነው ምክንያቱም ምስራች ቃል ሰማ ሚስቴ ተናገረች በቂ ነው ብሎ ያልተቀመጠ ሰውዬ በቃ እንደገና ድጋሜ ተገለጥ እያለ ጸሎት ጸልይ ነበረ ወገን እግዚአብሔር ተናግሯል ከዚህ በፊት እግዚአብሔር እንደገና ድጋሜ እንድናገር አሁንም ጸልይ ለልጄ ተናግሯል በቂ ነው ብለህ አትቀመጥ ለሚስተ ተናግሯል እግዚአብሔር ተናገረ በቃ ብለህ አትቀመጥ በርግጥ እግዚአብሔር ተናገረ በቂ ነው እዚህ ጋር ለላ ማኖኤ ሚስተ ተናገረ ቃል እኮ እግዚአብሔር ተናገረ እኮ በቂ ነበር ማኖኤ ግን ለኔ የሚያስፈልጋል አለ ያንን ልጅ በጥንቃቄ እንዴት አደርገን ማሳደግ እንዳለብን ድጋሜ ተገልጠል ለኔም ተናገረ አለ ወሳደቨንዶ ሃሌሉያ አሜን አነጥስ ሙላደደን አነጥስ ሙላደን አነጥስ ልበት ሙጭጭ ከብቲና ከጉድም አከብቲን አከብቲ ሙጭጭ ከጉድደቱን ረጅራት አንስ በኩን ቀባጀ አባን ሳምሶን ማኖኤል አባ ከሲዳ በረከነ ከሰስ የሮነ ከሰስን በርባጭስ በሪ ሱዲ ሰምኒ እስራኤል ዱከነ ከሰጅራ አርከፍልስ አይምት ኩፈጅራ ዋቀዮ ወረፍልስ አይምት ወጋብርተማ ወርበርሰት ከነጅራ ወንተተይፊ ሳምሶን ኡፉቀባ አረበረ ማኖኤ ዳምጫይን ቀብዱ ባቃ ጀተኒ ሀሶብተኒ ከነቀረት ኢፎ ሚተችሮ ድብ ለካ ማነ ማኖኤፋ ሳምሶንን እስራኤልን ፍሩ አትጅረጩ ወይነ መድ ኡንፋትኮ ጋፊነ ሞኒ ተኮ ሰፈራ ቀበን ጋፊነ ሚ ተኮ ብየ ከሳ ቀቡ ካን አባሰና ካን ኡንፋ ባቃ ታይሮ ተኮ ተኮ ወልዳን ክርስቲያናና አፈቴ ረፉን ቀብት ደመጤ ከው ቀብት ወልዳ ክርስቲያና ከሰ ካን ብየ ፍሩ ወልዳ ክርስቲያና ከሰ ጅራ ቤተ ክርስቲያን ማለት ነው በዚህ ሰዓት ማለት ነው ከንቀልፍ መንቃት አለባት አገሪን የሚታደግ ቤተ ክርስቲያን ውስጥ ነው ያለ እነ ማኖኤ ቤት የነበረ እንደዚህ አይነት አባት
መንፈሳዊ አባት እናንተ መንፈሳዊ አባት የተባላችሁ እግዚአብሔር መንፈሳዊ አባት አድርጎ የተስቀመጣችሁ ኢራባ ዶንታ ላቬዲያ ሃሌሉያ እግዚአብሔር እንድትጠይቁ ይፈልጋል እንደ ማኖይ አባት ማ እንደ ሳምሶን አባት ሶሪ ዝም ብሎ ተራ አባት አልነበረም እግዚአብሔር ይጠይቃል ከእግዚአብሔር መልአክ ጋር ነው ክርክር የጀመረ ጠይቆ ማይጠግብ ይበቃል ብሎ ማየድ ምን ማድረግ ያለብን እንዴት እናደርግ እንዴት አድርገና ሳድግ ጥንቃቄውን ሁሉን ህጉን ይጠይቅ ነበረ መልአኩ እሄ ግትረኛ ማይለቀባት እንዴት አይነት ነገር ነው እስከ ጥግ ድረስ ነው የጠየቀ አለቅ ማለት በቃ ሁሉን ነገር ንገረኛ ላይ ስሜን እንደው ስሜ የመጨረሻ ስሜ ማን ነው አለ ስሜን ስለምን ትጠይቃለ ስሜ ድንቅ ነው መቃቄ እንጂ መቃቆ እንጂ ብረገው እንደው ማን መቃቆ ጋር ፈጠረ እርገማዋቀዮ ተውሳን በረት ረጀ አንገ እርገማዋቀዮ ተውሳን በረቲ ማነኤኒ ሀመዱማቲ አርሳር የሰ አርሳን እንዲየሰ ሱኒ አረ ዋቀተቾል በይ አርሳንሳ ዋቀዮ ቡኬገ ከነተሳ ዋቀዮ ቡኬገ ዋቀዮ ብራቲ ማርፍደ እርገማ ዋቀዮ ለመፋግ ደብ የገርሳ ከርፉ ጎድ ትርፔን ፈቴ ዋቀዮን ከነት ጋፈ እርገማ ዋቀዮ ተውሳበር ሞ እንደገና ሞ ነሄ ትርፔን ፈቴ ማስነ ፈቃዱ ምን ዱአከኝ ረን ህንዱለት አድማናሳስ ነመሁበቱ ጀረውበቱ ከሲቱ በእስራኤል ከሰ ጅራበ እስራኤል ዋንተው ነሞተ ከሲ ጅራበ የተረከስ እርገኑት ሙላቴ እርገኑት ልበቴ እርጋ አርሳከና ኑራፍረቴ ኑነጀሱ ጀተን ህንዱን እና ለከለከ ጀተን ህንዱን አሜን አሜን ህንዱን ጀት ህንዱን እንዱ አንጀር ከንዱዋ እስራኤል ሮሹ ተሳንግ ዱቲ ባጅራ አልጀሪ ለገፈት አልጀሪ ለአባት ወልዳ ክርስቲያና አቦን እትከነመጅራ ቢያ ፍርማታ ከንተው ሰባ ፍርማታ ከንተው ወልዳ ክርስቲያና ከሰጅራ እሰዩንጅሩ እስራኤል መግዱትሬ አብዱደ ወረጀደማን እንቀበን ወረጀደማን ካንኡንፋ ከንፈካት ጋፊሩንፋ በቃ ረክነኡንፋ በቃ ለክንችራ ከንብያ ትሬዳ ሲያደኩትኮ ካንኡንፋ ንትፈካት ወላን ክርስቲያና ካንኡንፋ ትፈካት የትዩ ወይ በሉ ወይ በሉ ወልዳን ክርስቲያና ከሰከንጅሩ ሁንዱምቱ ቀበኛ ዋቀዮት ማርዶ ሳቪዳ ሃሌሉያ እስራኤልን ከንፉር መለማኖ የፋቱር ለካ አትመናማኖ የገሩ አብዱል ሳምሶን አከኒ አለቱ እርገማ ዋቀዮ ፈት ድበት ሰገለ የምስራቸው አት አብዱዳ አማገሩን ልፎፍ ተቲንጀ ኢሳቪራቶንዳ ሃሌሉያ አንዳንድ ጊዜ ቤተ ክርስቲያን አንድ ምስጥር ማታቀው ነገር አለ በመሃሉ ያለ ነገር ጥያቄ አለ ጥያቄዋ የዛ የአንድ ግለሰብ ይመስላታል ቤተ ክርስቲያን ውስጥ ያለ ማንንም ሰው ማለት ነው የእግዚአብሔር ሀብት ነው ያገሩ መልስ ነው ያንዳንዱ ሰው ማለት ነው በእግዚአብሔር ፊት ማለት ነው መልስ ሰጪ መልስ ለመስጠት የተዘጋጀ ነው ሰው ልጅ ሁሉ ማለት ነው ያንዳንዱ ሰው ሚራታ ላቬንዶስ እንደ ቀላል ይመስለናል እና እንዲህ አይነት አባት እንደ ማኖይ አይነት እንደ ሳምሶን አባት ማለት ነው ያኔ ስለነበረ እስራኤልን ለእስራኤል ህረፍት የሚያመጣ ከማኖይ ቤት ሳምሶን የሚባል ተወለደ በራሱ ጊዜ ነው እንጂ እናቱ ጠንቅቃ አባቱ ጠንቅቆ እንደሰሙ ማለት ነው ያንን ቃል ያከበሩ ይጠነቀቁ ነበር ከራሱ ጥንቃቄ ጉድለት ነው እንጂ አንድ ቀን ሳምሶን ራሱን የጣለ ራሱን ያስመታት እግዚአብሔርም እስከ መጨረሻ ቃል ኪዳን ስለነበረ ሳምሶንን እስከ መጨረሻ እግዚአብሔር አልጣለ ምክንያቱም የእግዚአብሔር ቃል ታማኝ ነው እስከ መጨረሻ ማለት ነው ሳምሶን ከምብሳሳት እግዚአብሔር እስከ መጨረሻ ከሱ ጋር ነው አንድ ያስበኛል እግዚአብሔር አሰበ በና ማለት በህይወት ባለው ካደረገ የበለጠ በሞተ ጊዜ ማለት ነው የእስራኤል የፍልስጤማውያን መካንንቶች ያለቁበት ተላላቆች በእግዚአብሔር ሰው ላይ ሊሳለቁ የሄዱ ሊዝናኑ ፈታንል ብሎ ሄዱ አያችሁ እግዚአብሔር ተላላቆቻቸው ነገስታት እስራኤል ላይ ሲጨፍሩ እስራኤል ላይ ሲቀልዱ የነበሩ ያኔ በቃላቸው የእግዚአብሔር ቃል ኪዳን ይፈጸማል ቀልድ አይደለም ቀላልም አይደለም ለጊዜ ይመስላል ቤተ ክርስቲያን መተኛት የለባትም እነ ማኖኤ ሚስት እንዴት አይነት
እግዚአብሔር ይመላክ እየፈጠጡ ይጠይቁ ነበር። እንዴት አይነት መከራ ነው? እንዴ ምን አይነት ነገር ነው? ሰው ቢሆን ማለት ነው። እንዴት አይነት መከራና ችግር ጥያቄ ውስጥ ገባ? እንዴት አይነት እንዴ ፈተና ውስጥ ገባ? ይላል ሰው ልጅ አይልም እግዚአብሔር። ሰው እስከሚረዳ ድረስ ያስረዳል። ቆሞ ማኑኤል እስከሚረዳ ድረስ ቆመና አስረዳ። አምገማናዬን ውበቱት ሙኬር አበቴው በችስ ነምኒ ቆርንሳ ከሚኬ ሰንገሌ አበሉት ነው ቆረጀረቱ ነው መጠ ገሩ ዋቀዮ አንገ አቤን ሳምሶን አባንኩን ማኑኤን ሞ ውበቱት ዋቀዮ አንገ ዱማቲ እሰው በችስ ሸቹ ከናቦ ቦሎታኮ ሰርጓዱ በችራፍ ዋቀዮ ወይኬቲ ዋንዱ በዴቃ እና ዋንዱ በተሰና መራወቱት ዋቀዮ ዮጋፈተ ሲንገለ ታናንጋፈት ማኖይ ዋን ሳፍገለ ቢጋፈተ ረኮንጅ ዋን ሲንገለ ዋናንገለ ዋቀዮን ጋፈቹ ቀም ዶጎጎራም ትየቹ የኑን ገለተ አመለ ዋቀዮን ጋፈቹ ቀም ማሊ ፍርቱት ሲብራጅራን ጂጀ ፍርቱት ማነከጅራ ፍርቱት ወልዳ ከሰጅራ ወልዳት ከሰጅርቱ ከሰ ፍርቱት ጅራ አቲ አባ ፍራ ፍርቱን ሲብከጅራ አብዱ አብዱ ምት አብዱ ፈካተዩ አቺ ፍርማታፍ ከንተው ትሩፋ ሃሌሉያ ብያ ፍርማተ ከንተው ትሩፋ ሰባ ፍርማተ ከንተው ትሩፋ ሚኒሙም ካም ማለት ነው። አንዳንድ ጊዜ በቃ ምንም የለም በቃ ይሄ ነገር መፍትሄም የለም ተስፋም የለም በተባለበት ተስፋ መፍትሄ የሚወጣበት የሚወለድበት እዛ ነው። ተስፋ የቆረጣችሁ ነገር ምንም ከዚህ በኋላ የምትሉ ነገር እዛ ትልቅ ነገር ይወለዳል። እና እነማነው ቤት ወንድ ልጅ ሳምሶን ተወለደ። ለእስራኤል መፍትሄ አመጣ ማለት ነው። እስራኤል ሲደነግጥ የኖረበት እንደገና ጠላቶቻቸውን የሚያስደነግጥ ከነማነው ቤት ወንድ ልጅ ተወለደ፣ ሳምሶን የሚባል አባ ሳምሶን ጀረሜጋ ከናፊ ማኑኤን ጉያ ኩኒ ጉያ ቦታ አባን ከሲ ጫፈተ ኩላኬ ሰጅ ረጀቹ አፈነንገ ከነቲ ሰገሌ ከንረቲያ ዱባጤ ጉያንኩ ጉያ ቦታቲ ዋቀየ ጉዳይ ስኔ አይብሱ በገጌሰን ጉያ ቦታ ዋቀየ ዋን ድንቅሲሳ ሆጀታ አቦኒ ከረና ከረጣ ዋቀየ ከራኬሰ ዋን ሆጀቱ ቀባ ባየ ዋንተ ስን ኢቡኬሳ ኢሳ ደመና ማኖዌቲ ድበተ መጫላ አባን ማኖዌ ነርገፌ ከረና ርገ ከረቴ ጋፊ ጋፈቴ ዲቴሊ ዋን ባየ ኤርገምችታሴ ጀቹ ከናፊ አቦኒ ባየ የሮ ባየ ዋወቹ ደንደስ ቡልቲ ቡልቲ ዋስኒ ገላ ዱጋሰ ዱጋ ዱበቹ ዳፊ ኢሳት መናሳት ዱበት ረጋ የደንቴኘ እነስ ዋቀዮን ንከረቴ ዋቀዮን ንጋፈት ሴረ ጎ አተምቲ ሙጭቻ ኤግኔ አከምቲን ኤጉምሳ አከሚዳን አከሚ ሙጫገነ ጉድሱ ደንደኘ ኩኑንሱ ደንደ ሰጀዱ ጋፈቴ ረየቹ ከናፊ ስን አቦኒ አረስ አከከረቲ ዋቀዮ ቡኬቲ ወንቲያ ደመናን ኬሰን ከረናን አርበላ ኬሰኒ ዱዋቱ ተኢኒ ከመና ከብያ እስኒን ኢሌ ስንርካ ጅራ የቹ ከረዳ ዋቀዮን ጀቹ አቦን ዋቀዮ ጉዳ ስና ኤብሱ ኤብፈማ ተባረኩ አባቶች ጸልኡ ልክ እንደ ማኖኤ ማለት ነው። ማኖኤ ዲቴሊ እግዚአብሔርን እስከ ጥልቁ ድረስ ነው የጠየቀ። በቃ ልጁን እንዴት አድርጎ ማሳደግ እንዳለበት ልጁ ማለት ከተወለደ በኋላ ምን መደረግ እንዳለበት ሁሉ የጠየቀ አባት ነበረ። አስተዋይ የበሰለ አባት ነበር። እና እንደዚህ ነው ገና ለገና ሊወለድ ያለው ልጅ እንዴት ማድረግ አለብኝ ብሎ የጠየቀ ሰው ነበረ። እግዚአብሔር ደግሞ በትግስት አስረዳ። ምክንያቱም ማወቅ ፈለገ። እግዚአብሔር ዛሬም አባቶቼ ሆይ እግዚአብሔር እናንተም ይጠቀማል። በቃ እግዚአብሔር ከእናንተም በእናንተም የሚሰራ ነገር አለ። ከሳምሶን እናት ጋር ካወራ የበለጠ ገና የሳምሶን አባት ብዙ ነገር ነው መልአኩን የጠየቀ። እና አንዳንድ ጊዜ ያልገባችሁ ነገር ጠይቁ። ኃጢአት አይደለም ስህተትም አይደለም። ያልገባን ነገር ብትጠይቅ እግዚአብሔር ኃጢአት አይደለም ስህተት አይደለም። ዋኑን ገለ ያወቀየን ገበን ደጎጎረስ ምት በርምሰ ሰባስ ምት ንንገለ ታናንጋፈቹ ለዋቀዮን ኤበሉነት ሚረጀነ እንዲም ዋቀይኑ ፍሰባኬኛ ሲፍሲ ኦበሌሰጎ አባኬቲ አባ አቦታ ዋቀዮ አባ ለሞተ ወንድማ ዋቀዮ አባ ነጭ ጋፈቹ ቀም ነጭ ዋቀዮ ራ ከናፊ ማኖዌነ ኩማ ጋፈደ ጋፈጣ አቦኒ ዋና ደማናንከ ሰሪ ሲቲማ ዱዋራ እንታይና ጋፈጣ እንጀዳ ረዴቢያ ጋፈጣ እስንስ ከጣጣ ዋቀዮ ገለኒ ጉዳናቶ እስመ ሸቲ ዱበቴ አከኒ ሸቲ ሰትስ ዱበቱ በርባዴ ላናሚኩን አባንኩን ማኖዌኒ
isma arwana satti dubbata innis dhagahu barbaada bisaafu jechuudha. Keeroo fi caraan ta'e jechuudha. Natti himteetti nan dhagaa ishee irraan karaa ishee gara koo dhufa jedheen ta'e jechuudha. Amtuu dhagahu barbaada. Naafis abbaa kooti. Naafis waaqa kooti. Akka jechuuti jechuudha. Hallisaa waaqayyo guddaa sinaa eebbisu. Tabaarakuu Egzaabiyeer abisitoo barrikaachuu. Iheen qaal Egzaabiyeer barrikillin. Leelaa kanas kan inni diras basalaam qoyyuu. Tabaarakuullin. Eebbifamaa. Guyyaa biraan gahu lagarrutti nagaannaa tura. Eebbifamaa.